ወደ ሀገር ውስጥ ከነውኖች አልፈናል። የዱከምና የቢሾፍቱ ከተሞችን የሚያገናኝ የኢንዱስትሪ ከተማ ለመገንባት መታቀዱ ተነገረ። ይህ የተነገረው የኢፌድሪ ፕሬዝዳንት ዶክተር ሙላቱ ተሾመ በዱከም የሚገኘውን የኢስተርን ኢንዱስትሪ ፓርክ የስራ እንቅስቃሴ በጎበኙበት ወቅት ነው። ኤርሚያስ በጋሻው። በኦሮሚያ ክልል ዱከም ከተማ የሚገኘው የኢስተርን ኢንዱስትሪ ፓርክ በአገራችን ቀዳሚው የኢንዱስትሪ መንደር ነው። ከቻይና በመጡ ባለሀብቶች የለማው ይሄው ፓርክ በአሁኑ ጊዜ ከ80 በላይ ኩባንያዎችና ከ15000 በላይ ኢትዮጵያውያን ሰራተኞችን አቅፎ ይዟል። ፓርኩ ያለበትን የስራ እንቅስቃሴ ለመረዳት ያለመ ጉብኝት ያደረጉት የኢፌድሪ ፕሬዝዳንት ዶክተር ሙላቱ ተሾመ 6 በተለያዩ ዘርፎች የተሰማሩ ኩባንያዎችን ጎብኝተዋል። የመድኃኒት፣ የብረታ ብረት፣ የጨርቃጨርቅና የወረቀት አምራች ኩባንያዎች በጉብኝቱ የተካተቱ ሲሆን ፋብሪካዎቹ የምርት ስራ ከጀመሩ ከአንድ ወር እስከ 2 አመት ጊዜያት ያስቆጠሩ ናቸው። ከፋብሪካዎቹ ጉብኝት በኋላ የኢስተርን ኢንዱስትሪ ፓርክ ስራ ኃላፊዎች ከኢፌድሪ ፕሬዝዳንት ዶክተር ሙላቱ ተሾመ ጋር በተለያዩ ጉዳዮች ዙሪያ የተወያዩ ሲሆን ፕሬዝዳንቱ ኢንዱስትሪ ፓርኩ በአገሪቱ የመጀመሪያ እንደመሆኑ ተሞክሮ የተወሰደበት ነው ብለዋል። የዚህ የኢስተርን ኢንዱስትሪ ዞን መጀመሪያ በቻይና ባለሀብቶች ብቻ ነበር። የወረቀት ፋብሪካው ግን የቻይናና የኢትዮጵያ ባለሀብት በጆይንት ቬንቸር የጥምር ኢንቨስትመንት መከናወኑም የእኛ ሀገር ባለሀብቶችም ወደ አምራች ባለሀብትነት ራሳቸውን እየለወጡ የሚያሳይ አንድ ጥሩ ምሳሌ ነው። ለወደፊቱም የሀገራችን ባለሀብቶች በዚህኛው ኢንዱስትሪ ዞንም ኢንዱስትሪ ሲቲም ሆነ በሌሎች በቻይናዎች በሚቋቋሙት ወይም በሀገራችን በመንግስት በሚቋቋሙት የኢንዱስትሪ ፓርኮችም ገብተው በማምረቱ ላይ እንደሚሳተፉ ተስፋ አደርጋለሁ። ከኢንዱስትሪ ፓርኩ ያገኘናቸው መረጃዎች እንደሚያሳዩት ፓርኩ ከቻይና ውጪ ብቸኛው በባህር ማዶ ያለ የንግድና የምጣኔ ሀብት ትብብር ዞን ነው። ይህ ዞን ታዲያ አሁን ላይ እያስተናገደ ከሚገኘው ኩባንያዎች ቁጥር በላይ በቀጣይ በፓርኩ የሁለተኛ ደረጃ ግንባታ እስከ 300 ሚሊዮን ጅንስ ሱሪ በዓመት የሚመረትበት ፋብሪካ ለመገንባት ማቀዱን አስታውቋል። ከዚህ በተጨማሪ የፓርኩ አልሚ ባለሀብትና ማኔጅንግ ዳይሬክተር ኩባንያቸው ሊገነባው ስላቀደው ግዙፍ የኢንዱስትሪ ከተማ ተናግረዋል። ከሁሉ በላይ አዲስ የኢንዱስትሪ ከተማ ለመገንባት እቅዳለን። ከተማውን ከ10 እስከ 15 ዓመት ውስጥ ለማጠናቀቅ አቅደናል። አጠቃላይ ወጪውም ከ8 እስከ 10 ቢሊዮን የአሜሪካን ዶላር ይሆናል። ግንባታው ሲጠናቀቅ በቀጥታና በተዘዋዋሪ እስከ 1.5 ሚሊዮን ለሚሆኑ ሰራተኞች የሥራ ዕድል እንፈጥራለን ብለን እናስባለን። በዚህም የአፍሪካና የቻይና ትብብር ምን ውጤት እንዳለው ለዓለም ለማሳየት እንፈልጋለን። ከዚሁ የኢስተርን ኢንዱስትሪ ፓርክ ጋር በተያያዘ በጉዳዩ ዙሪያ የወጡ የተለያዩ ዘገባዎች እንደሚያሳዩት የኢንዱስትሪ መንደሩ በሚመሰረትበትና በሚስፋፋበት ጊዜ ከስፍራው ለሚነሱ አርሶ አደሮች በቂ ክፍያ አለመክፈል፣ እንዲሁም ፓርኩ ማህበራዊና አካባቢ ኃላፊነቶችን በሚገባ አለመወጣቱ በቅሬታነት የሚነሱ ጉዳዮች ናቸው። ታዲያ ይህ በእንዲህ እንዳለ በቻይናዎቹ ባለሀብቶች ሊመሰረት የታቀደው የኢንዱስትሪ ከተማ ከቀደመው ፓርክ የበለጠ የህዝብና የይዞታ ንቅናቄ ያለው በመሆኑ የኢቢኤስ አዲስ ነገር ይህንኑ ጉዳይ በሚመለከት በቀጣይ የከተማውንና የፌዴራል መንግስት የስራ ኃላፊዎችን አነጋግሮ እንደሚመለስበት ለመግለጽ እንወዳለን። የፖለቲካ ፓርቲዎች ብሔራዊ የመግባቢያና እርቀ ሰላም ውይይት በአዲስ አበባ ሊካሄድ ነው ተባለ። ውይይቱ በአገሪቱ እየታየ ያለውን የዲሞክራሲ ጭላንጭል በማስፋፋት ችግሮችን ለመፍታት በር እንደሚከፍትና ለአንድነትና ለማጠናከር ጠቃሚ መድረክ እንደሚሆንም ተገልጿል። በዚሁ መድረክ ላይም ከዚህ ቀደም የተወሰዱ እርምጃዎች በሀገሪቱ ላይ ያስከተሏቸው ችግሮች ይዳሰሳሉ የተባለ ሲሆን በህገ መንግስታዊ ጉዳዮች ላይም ውይይት እንደሚደረግ ኢዜአ ዘግቧል። በዚህም ኢህአዴግን ጨምሮ የተለያዩ አመለካከቶች ያሏቸው የሀገር ውስጥና የውጭ ሀገር ተፎካካሪ ፖለቲካ ፓርቲዎች፣ ምሁራን፣ የሃይማኖት ተቋማት፣ የሲቪክ ማህበራት ተወካዮችና ሌሎችም በውይይቱ እንደሚሳተፉ ተመልክቷል። ከተሳታፊ ተፎካካሪ የፖለቲካ ፓርቲዎች መካከል የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያን ዲሞክራሲ ፓርቲ ኢዴፓ፣ ሰማያዊ ፓርቲ፣ የኢትዮጵያ ራዕይ ፓርቲ ኢራፓና የኦሞ ህዝብ ድርጅት ተጠቃሽ ናቸው። እነዚህን ጨምሮ በአጠቃላይ 68 የፖለቲካ ፓርቲ ድርጅት ተወካዮች የሚሳተፉ ሲሆን 62ቱ የሀገር ውስጥና 6ቱ ደግሞ በተለያዩ የዓለም ሀገራት የተውጣጡ ተፎካካሪ ፓርቲዎች መሆናቸውን የኢትዮጵያ ዜና አገልግሎት ዘግቧል። ለበርካታ ዓመታት በስደት ይኖሩ የነበሩት አንጋፋው የአፋር ህዝብ መንፈሳዊ መሪ ሱልጣን ሃንፍሬ አልሚራህና የአፋር ህዝብ ፓርቲ ሊቀመንበር ዶክተር ኮንቴ ሙሳ የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው ወደ ሀገር ቤት ገቡ።
መንፈሳዊ መሪው ሱልጣን ሐንፍሬ አሊሚራ ወደ አገራቸው የተመለሱት እንደ ሌሎቹ በውጭ አገራት እንደነበሩት ተቋሚዎች ሁሉ አሁን በአገሪቱ ያለውን የለውጥ እንቅስቃሴ በመደገፍ መሆኑን ገልጸዋል። እዚህ ወደ አገሬ በመለሴ በጣም ደስታ ይሰማኛል። እንደማንም ዜጋ አሁን እኔ ብቻ ሳይሆን ብዙ ከሀገር ውጭ የነበሩት ኢትዮጵያኖች የተሰማቸው ስሜት ነው ይሄ። ዶክተር አብይ እና ጓደኞቻቸው ወደ ስልጣን ከደረሱ በኋላ በጣም ለየት ያለ ስሜት ነው ያደረው ውጭ በነበሩት ዜጎች ላይ። የኔም ከዚህ አይለይም። ከርሳቸው በተጨማሪ ወደ ሀገር ቤት የገቡት የአፋር ህዝብ ፓርቲ ሊቀመንበር ዶክተር ኮንቴ ሙሳ የጠቅላይ ሚኒስትሩን የመደመር ጥሪ ተቀብለው ወደ ሀገራቸው እንደተመለሱ በመጥቀስ ከዚህ በፊት ወደ ትግል ስላስወጣቸው ጉዳይና በቀጣይ ስለሚኖራቸው የፖለቲካ ተሳትፎ ተናግረዋል። ለብዙ አመታት በውጭ ሀገር سنታገል ቆይተናል። ለኢትዮጵያ በኢትዮጵያ ውስጥ የነበረው የፍትህ ሁኔታ አሳስቦን ነው የጀመርነው። በተለይ ደግሞ በአፋር ውስጥ ያለው ሁኔታ ከምንም ጊዜ በላይ ወደ እየባሰ ስለሄደ የትግላችን መነሻ ያ ነበር። አሁን የመጣ ነው በፌደራልም ደረጃም ሆነ በክልልም ደረጃ ፓርቲያችንን ህጋዊ አድርገን አስመዝግበን መንቀሳቀስ ነው። የአፋር ክልል ርዕሰ መስተዳድር ሀጂ ስዩም አወል በበኩላቸው የመንፈሳዊ መሪውና የፖለቲካ ፓርቲ አመራሮች ወደ ሀገራቸው መግባታቸው ለክልሉ ሰላምና ልማት የራሱ አስተዋጽኦ እንደሚኖረውና ለአቀባበላቸውም ዝግጅት እንደተደረገ ጠቁመዋል። በቻይና የሚገኙ ኢትዮጵያውያን በሀገራቸው ለሚከናወኑ የልማት ስራዎች ድጋፍ እንዲያደርጉ የሚያስተባብር የዲያስፖራ ትረስት ፈንድ አስተባባሪ ኮሚቴን አቋቋሙ። አስተባባሪ ኮሚቴው 4 አባላት እንዳሉትም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት አስታውቋል። ናሴ 5 ቀን 2010 ዓ.ም ተመረተ ለሰላምና ለአንድነት በፍቅር መደመር በሚል በቤጂንግ የኢትዮጵያ ኤምባሲ ውስጥ በቤጂንግ ዩኒቨርሲቲዎች ትምርታቸውን በመከታተል ላይ የሚገኙ ኢትዮጵያውያንና የኤምባሲው ሰራተኞች በተሳተፉበት በቻይና የዲያስፖራ ትረስት ፈንድ አስተባባሪ ኮሚቴ ማቋቋማቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ገልጿል ሲል ኢዚያ ዘግቧል። የምትከታተሉት የአዲስ ነገር ዘገባ ነው። ለለቱ በሀገር ውስጥ ክስተቶችና ክንውኖች ረገድ የመረጥናቸው እነዚህን ነበር። አሁን ወደ አዲስ ነገር ቢዝነስ ጥንቅሮቻችን እናመራለን። ለዛሬው የቢዝነስ ዘገባዎች ውቢት ያረጋል ተጠብቃችኋለች። በእኛ በኩል በዚሁ ተሰናበትን። ከለቱ የአዲስ ነገር ዘገባዎች ጋር ውብርስትና የደነቃችሁ ቆይታ አደረግን። መልካም ጊዜ ሆነላችሁ።